ሁለተኛው የሐዋርያው የጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ አንድ። በኢየሱስ ክርስቶስ በተገኘው የሕይወት ተስፋ መሠረት በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ከሆነው ከጳውሎስ የተላከ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብና ከጌታችንም ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ላንተ ይሁን። ዘወትር ሌሊትና ቀን አንተን በጸሎቴ ሳስታውስ እንደ አባቶቼ በንጹሕ ሕሊና የማገለግለውን እግዚአብሔርን አመሰግናለሁ፣ እንባህን አስታውሳለሁ። ስለዚህ በጣም ደስ እንዲለኝ አንተን ለማየት እመኛለሁ። በአንተ ያለውን እውነተኛ እምነት አስታውሳለሁ። እንዲህ ዐይነቱ እምነት በመጀመሪያ በአያትህ በሎየድና በእናትህ በወንቄ የነበረ ነው፣ በአንተም እንዳለ ተረድቻለሁ። በዚህ ምክንያት እጆቼን በአንተ ላይ በጫንሁ ጊዜ የተሰጠህንና የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። ምክንያቱም እግዚአብሔር የሰጠን የኀይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አይደለም። እንግዲህ ስለ ጌታችን ለመመስከር አትፈር፣ ስለ እርሱ በታሰርኩት በእኔም አትፈር። ነገር ግን እግዚአብሔር በሚሰጥህ ኀይል መጠን ስለ ወንጌል ከእኔ ጋር የመከራ ተካፋይ ሁን። እርሱ እኛ ስላደረግነው መልካም ሥራ ሳይሆን በራሱ ፈቃድና በጸጋው አዳነን፣ ለቅድስናም ጠራን። ይህንንም ጸጋ ከዘመናት በፊት በኢየሱስ ክርስቶስ አማካይነት ሰጠን። ይህም ጸጋ ዳኛችን ኢየሱስ ክርስቶስ በመምጣቱ አሁን ተገለጠ። እርሱ የሞትን ኀይል ደምስሶ በወንጌል አማካይነት ሞት የሌለበትን ዘላለማዊ ሕይወት ገለጠልን። እኔም የዚህ ወንጌል አብሳሪ፣ ሐዋርያ፣ አስተማሪ ሆኜ ተሾሜአለሁ። ይህንን መከራ የምቀበለውም በዚህ ምክንያት ነው። ነገር ግን አላፍርበትም፣ ምክንያቱም ማንን እንዳመንሁ አውቃለሁ። የሰጠኝንም አደራ እስከዚያ ቀን ድረስ መጠበቅ እንደሚችል ተረድቻለሁ። ከእኔ የተማርከውን ንጹሕ ቃል እንደ ምሳሌ አድርገህ በኢየሱስ ክርስቶስ ባለን ኅብረት ምክንያት የሚገኘውን እምነትና ፍቅር አጥብቀህ ያዝ። በእኛ በሚኖረው በመንፈስ ቅዱስ አማካይነት የተሰጠህን መልካም አደራ ጠብቅ። በእስያ ያሉት ሁሉ እንደ ከዱኝ ታውቃለህ። ከእነርሱም መካከል ፊጌሉስና ሄርሞጌኔስ ይገኛሉ። ጌታ ለሄኖሶፈሩ ቤተሰቦች ምሕረት ይስጥ፣ ምክንያቱም እርሱ ብዙ ጊዜ አጽናንቶኛል፣ በመታሰሬም አላፈረም። እንዲያውም ወደ ሮም በመጣ ጊዜ በትጋት ፈልጎ አገኘኝ። በመጨረሻው ቀን ጌታ ምሕረት ይስጠው። በኤፌሶን በነበርኩበት ጊዜ ምን ያህል እንዳገለገለኝ አንተ ራስህ ደና አድርገህ ታውቃለህ። ሁለተኛ ወደ ጢሞቴዎስ ምዕራፍ ሁለት። እንግዲህ ልጄ ሆይ በኢየሱስ ክርስቶስ በሚገኘው ጸጋ በርታ። በብዙ ምስክሮች ፊት ከእኔ የተማርከውን ትምህርት ሌሎችን ለማስተማር ችሎታ ላላቸውና ለታመኑ ሰዎች አስተላልፍ። አንተም የኢየሱስ ክርስቶስ መልካም ወታደር በመሆን መከራን በትዕግሥት ተቀበል። በወታደርነት የሚያገለግል ሰው የጦር አዛዡን ለማስደሰት ዝግጁ መሆን አለበት እንጂ ወታደራዊ ባልሆነ ኑሮ አይጠመድም። እንዲሁም በሩጫ የሚወዳደር ሰው በደንቡ መሠረት ካልተወዳደረ የአሸናፊነት ሽልማት አያገኝም። በሥራ የሚደክም ገበሬ ከሥራው ከሚገኘው ፍሬ የመጀመሪያው ማግኘት ይገባዋል። ጌታ በሁሉ ነገር ማስተዋልን ስለሚሰጥህ እኔ የምለውን ልብ ብለህ ተመልከት። ከሞት የተነሣውንና የዳዊት ዘር የሆነውን ኢየሱስ ክርስቶስን አስታውስ። እኔ የማበስረው የምሥራች ቃል ይኸው ነው። በዚህም የምሥራች ቃል ምክንያት እንደ ወንጀለኛ እስከ መታሰር ደርሼ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱም በኢየሱስ ክርስቶስ አማካይነት የሚገኘውን ደህንነትና ዘላለማዊ ክብርን እንዲያገኙ እግዚአብሔር ለመረጣቸው ሰዎች ስል ሁሉን ነገር እታገሳለሁ። እንዲህ የሚለው ቃል የተረጋገጠ ነው። ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። በትዕግሥት ጸንተን ከተገኘን ከእርሱ ጋር እንነግሣለን። ከካድነው እርሱም ይክደናል። እኛ እምነታችንን ብንክድ እርሱ ግን ራሱን መካድ ስለማይችል ታማኝ ሆኖ ይኖራል። ይህን ነገር አስገንዝባቸው። በቃላት ምክንያት እንዳይከራከሩም በእግዚአብሔር ፊት አስጠንቅቃቸው። ምክንያቱም ይህ የቃላት ክርክር የሚሰሙትን ሰዎች ያጠፋል እንጂ ለምንም አይጠቅምም። እውነተኛውን የእግዚአብሔር ቃል በትክክል በማስተማር በሥራው እንደማያፍር ሠራተኛ ሆነህ
ፈተናን ማለፍህ በእግዚአብሔር ፊት የተረጋገጠ እንዲሆንልህ ትጋ። ዓለማዊና ከንቱ ከሆነ ልፍለፋ አራቅ። ምክንያቱም እንዲህ አይነቱ ልፍለፋ ሰዎች ከእግዚአብሔር እንዲርቁ ያደርጋቸዋል። የእነርሱ ንግግር እንደማይድን ቁስል ይቦረቡራል። ከእነርሱም መካከል ሄሜኔዎስና ፊሊጦስ ይገኛሉ። እነዚህ ሰዎች የሙታን ትንሣኤ ገና ድሮ ሆኗል እያሉ በመከራከር ከእውነት መንገድ ወጥተዋል። የአንዳንዶችንም ሰዎች እምነት ያናውጣሉ። ነገር ግን ጌታ የራሱ የሆኑትን ያውቃል። እንዲሁም የጌታን ስም የሚጠራ ሁሉ ከክፋት ይራቅ የሚል ማኅተም ያለበት የማይነቃነቅ የእግዚአብሔር መሠረት ጸንቶ ይኖራል። በትልቅ ቤት ውስጥ ከወርቅና ከብር የተሠሩ ዕቃዎች ብቻ ሳይሆኑ ከእንጨትና ከሸክላ አፈር የተሠሩ ዕቃዎችም ይገኛሉ። ከእነርሱም አንዳንዶቹ ለተከበረ አገልግሎት፣ አንዳንዶቹም ለተዋረደ አገልግሎት ይውላሉ። ከእነዚህ ክፉ ነገሮች ተለይቶ ንጹሕ ሆኖ የሚኖር ሰው ለተከበረ አገልግሎት የሚውል ዕቃ ይሆናል። ምክንያቱም ለማንኛውም መልካም አገልግሎት የተዘጋጀ ለጌታው የተቀደሰና ጠቃሚ ዕቃ ነው። ከወጣቶች ክፉ ምኞት ሽሽ። በንጹሕ ልብ ጌታን ከሚጠሩ ሰዎች ጋር ሆነ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን ተከታተል። ጠብን እንደሚያመጣ አውቀህ ከሞኝነትና ከከንቱ ክርክር ራቅ። የጌታ ኢየሱስ አገልጋይ የሆነ ሰው በሁሉም ዘንድ ገር፣ የማስተማር ችሎታ ያለውና ትዕግሥተኛ መሆን አለበት እንጂ መጣላት አይገባውም። ምናልባት እግዚአብሔር ንስሐ የመግባትና እውነትንም የማወቅ ዕድል ስለሚሰጣቸው ተቃዋሚዎችንም በገርነት የሚያርም መሆን አለበት። በዚህ ዐይነት ወደ ልቦናቸው ተመልሰው ዲያብሎስ ፈቃዱን እንዲፈጽም እነርሱን ከያዘበት ወጥመድ ያመልጣሉ። ሁለተኛው ወደ ጢሞቴዎስ ምዕራፍ 3። በመጨረሻ ቀኖች የሚያስጨንቅ ጊዜ እንደሚመጣ አወቅ። ሰዎች ራሳቸውን የሚወዱ፣ ለገንዘብ የሚስገበገቡ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ሎላዮቻቸው የማይታዘዙ፣ ውለታ ቢሶች፣ ሃይማኖተ ቢሶች፣ ፍቅር የሌላቸው፣ ከሰዎች ጋር በምንም የማይስማሙ፣ የሰው ስም የሚያጠፉ፣ ራሳቸውን የማይቆጣጠሩ፣ ጨካኞች፣ መልካም የሆነውን ነገር የሚጠሉ፣ ከዳተኞች፣ ጥንቃቄ የሌላቸው፣ በትዕቢት የተነፉ፣ እግዚአብሔርን ከመውደድ ይልቅ ሥጋዊ ደስታን የሚወዱ ይሆናሉ። እንዲሁም ሃይማኖት ያላቸው ይመስላሉ፣ ነገር ግን የሃይማኖትን ኃይል ይክዳሉ። ከእነዚህም ሰዎች ራቅ። ምክንያቱም እነዚህ ሰዎች በየቤቱ ሾልከው እየገቡ ብዙ ኀጢአት የተከመረባቸውንና በልዩ ልዩ ፍትወት የሚመሩ መንፈሰ ደካማ የሆኑ ሴቶችን እንደሚያጠምዱ ሰዎች ናቸው። እንዲህ ዐይነቶች ሴቶች ሁልጊዜ ይማራሉ፣ ነገር ግን እውነትን ወደ ማወቅ መድረስ አይችሉም። ኢያኔስና ኢያንብሬስ ሙሴን እንደ ተቃወሙት እነዚህ ሰዎች አእምሮአቸው የተበላሸና በእምነትም ነገር ውድቀት የደረሰባቸው ስለሆነ እውነትን ይቃወማሉ። የኢያኔስና የኢያንብሬስ ሞኝነት እንደ ተገለጠ የእነዚህም ሰዎች ሞኝነት በሰው ሁሉ ፊት ስለሚገለጥ አይሳካላቸውም። አንተ ግን ትምህርቴን፣ አኗኗሬን፣ ዓላማዬን፣ እምነቴን፣ ትዕግሥቴን፣ ፍቅሬን፣ ጽናቴን ተከትለሃል። እንዲሁም የስደቴና የመከራዬ ተካፋይ ሆነሃል። በአንጾኪያና በኢቆንዮን በልስጥራንም የደረሰብኝን ነገርና በትዕግሥት የተቀበልኩትንም ስደት ታውቃለህ። ጌታ ግን ከሁሉም አዳነኝ። የኢየሱስ ክርስቶስ ተከታዮች ሆነው በመንፈሳዊ ሕይወት መኖር የሚፈልጉ ሁሉ ስደት ይገጥማቸዋል። ነገር ግን ክፎች ሰዎችና አስመሳዮች ሰዎችን እያሳሳቱና ራሳቸውም እየተሳሳቱ በክፋት ላይ ክፋት እየጨመሩ ይሄዳሉ። አንተ ግን በተማርከውና በተረዳኸው እውነት ጽና፣ ምክንያቱም የተማርኸው ከማን እንደሆነ ታውቃለህ። እንዲሁም ቅዱሳት መጻሕፍትን ከልጅነትህ ጀምሮ አውቀሃል። እነዚህም ቅዱሳት መጻሕፍት በኢየሱስ ክርስቶስ በሚገኘው እምነት ወደ ደህንነት ሊያደርስ የሚችል ጥበብ ያላቸው ናቸው። ቅዱስ መጽሐፍ በሙሉ በእግዚአብሔር መንፈስ መሪነት የተጻፈ ነው። እርሱ እውነትን ለማስተማር፣ የተሳሳቱትን ለመገሰጽ፣ ስህተትን ለማረምና ለትክክለኛ ኑሮ የሚበጀውን መመሪያ ለመስጠት ይጠቅማል። የሚጠቅመውም የእግዚአብሔር ሰው ፍጹም እንዲሆንና ማንኛውንም መልካም ሥራ ለመሥራት ብቁ ሆኖ እንዲገኝ ነው። ሁለተኛ ወደ ጢሞቴዎስ ምዕራፍ 4። በእግዚአብሔር ፊት እንዲሁም በሚገለጥበትና መንግሥቱን በሚያቋቁምበት ጊዜ
በሕያዋንና በሙታን ላይ በሚፈርደው በኢየሱስ ክርስቶስ ፊት አደራ እልሃለሁ። ቃሉን ስበክ፣ ቢመችም ባይመችም በማንኛውም ጊዜ ተግተህ ሥራ። እያስረዳህ እየገሰስክና እየመከርክ በትዕግሥትና በማስተማር ጽና። ምክንያቱም ሰዎች ንጹሑን ቃል ለመስማት የማይፈልጉበት ጊዜ ይመጣል። ነገር ግን ለወሬ በመጎምጀት እነርሱ ራሳቸው የሚወዱትን ነገር የሚነግሯቸውን አስተማሪዎች ይሰበስባሉ። እውነትን መስማት ትተው ተረትን መስማት ይወዳሉ። አንተ ግን በሁሉ ነገር ራስህን ተቆጣጠር፣ መከራን በመቀበል ጽና፣ የወንጌል ሰባኪነትን ሥራ ፈጽም። የእግዚአብሔር አገልጋይ እንደመሆንህ መጠን የሚገባህን ተግባር ሁሉ አድርግ። እኔ ግን መሥዋዕት ለመሆን ተቃርቤአለሁ። ከዚህ ዓለም ተለይቼ የሚሄድበት ጊዜ ደርሷል። ጦርነትን በመልካም ተዋግቻለሁ። ሩጫን እስከ መጨረሻው ሮጫለሁ። ሃይማኖትን ጠብቄአለሁ። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶ ይጠብቀኛል። ይህንንም አክሊል ቅን ፈራጅ የሆነው ጌታ በዚያን ቀን ይሰጠኛል። ይህንንም ለእኔ ብቻ ሳይሆን የእርሱን መገለጥ ለሚወዱ ሁሉ ይሰጣቸዋል። በፍጥነት ወደ እኔ እንድትመጣ ይሁን። ዴማስ ይህን ዓለም ወዶ ተለይቶኛል፣ ወደ ተሰሎንቄም ሄዷል። ቄርቂስ ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ከእኔ ጋር ያለው ሉቃስ ብቻ ነው። ማርቆስ ለአገልግሎት ስለሚጠቅመኝ ከአንተ ጋር አብሮ ይምጣ። ቴኪቆስን ወደ ኤፌሶን ልኬዋለሁ። ስትመጣ በጢሮአዳ በካርፑስ ዘንድ የተዉሁትን ካባ ይዘህልኝ ና። መጻሕፍቱንም ይልቁንም የብራና መጻሕፍቱን አምጣልኝ። የናስ አንጥረኛው እስክንድር ብዙ ክፉ ነገር አደረገብኝ። ጌታ እንደ ሥራው ይከፍለዋል። እርሱ እኛ የምንናገረውን በብርቱ ስለ ተቃወመ አንተም ራስህ ከእርሱ ተጠንቀቅ። በተከሰስኩበት ነገር የመጀመሪያ መከላከያዬን ባቀረብኩም ጊዜ ሁሉም ተለዩኝ እንጂ ከእኔ ጋር ሆኖ የረዳኝ ማንም አልነበረም። ይህንንም ነገር እግዚአብሔር እንደ በደል አድርጎ አይቁጠርባቸው። ነገር ግን የምሥራቹ ቃል በእኔ አማካይነት በሙሉ እንዲነገርና አረማውያንም ሁሉ እንዲሰሙት ጌታ ከእኔ ጋር ሆኖ አበረታኝ። ከአንበሳም አፍ ድኛለሁ። ጌታ ከማንኛውም ክፉ ነገር ያድነኛል፣ በሰማይ ላለው መንግሥቱም ያበቃኛል። ለእርሱ ለዘላለም ክብር ይሁን፣ አሜን። ለጵርስቅላና ለአቂላ ለሄንሶፈርም ቤተሰቦች ሰላምታ አቅርብልኝ። ኤራስጦስ በቆሮንቶስ ቀርቶአል። ጥሮፎሞስ ስለ ታመመ በሚልጢን ትቼዋለሁ። ክረምት ሳይደርስ ወደ እኔ እንድትመጣ ይሁን። ኤውቡሉስ፣ ኡዴስ፣ ሊኖስ፣ ቅላዲያና አማኞችም ሁሉ ሰላምታ ያቀርቡልሃል። ጌታ ከመንፈስ ጋር ይሁን። ጸጋ ካንተ ጋር ይሁን።